የግብጽ የውሃና መስኖ ሚኒስቴር ለሁለት ተከታታይ ወራት በዘነበው ዝናብ የናይል ወንዝ ከሀፍ እስከ ገደፉ እየሞላ ነው ብለዋል ሚኒስትር ሙሐመድ አብዱል አቲ እንደሚሉት ከዚህ ቀደም ከተለመደው በላይ የናይል ወንዝ እየሞላ መሆኑን አስታውቀው በተለይም በመዲናዋ ካይሮ ወንዙ ከማውረጃው ወጥቶ መፍሰሱን ነው የተናገሩት ይህ ከፍተኛ የውሃ መጠን ለቀጣይ የተከታታይ ሳምንታት እንደሚቀጥልም ይጠበቃል ብለዋል እንደ ሚኒስትሩ ገለጻ ወንዙ በተለይ ሊሞላ የቻለው በኢትዮጵያ ደጋማ ቦታዎች የጣለባለው ከፍተኛ ዝናብ ሳቢያ መሆኑንም ጨምረው ገልጸዋል ታዲያ በህዳሴ ግድብ ዙሪያ ከኢትዮጵያ ጋር ውዝግብ ውስጥ የገቡት ግብፅና ሱዳን ግድቡ ለሁለተኛ ጊዜ በተሞላበት በዚህ ክረምት ከመጠን ያለፈ ውሃ ከናይል ወንዝ እያገኙ ሲሆን ሁለቱ ሀገራት በአሁኑ ወቅት እንዲህ ከፍተኛ መጠን ያለው ውሃ እያገኙ ባለበት ወቅትም ተቋርጦ የነበረው የህዳሴ ግድብ ድርድር ዳግም ይጀመራል ተብሎ ይጠበቃል ሲል የዘገበው ባልደረባችን ግርማ የከበደ ነው ሱዳን ከኢትዮጵያ ጋር ያላትን የድንበር ውዝግብ በድርድር ለመፍታት ፍላጎት እንዳላት በውጭ ጉዳይ ሚኒስትሯ በኩል አስታውቃለች የሱዳን የሉዓላዊ ምክር ቤት ሊቀመንበር አል አልቡርሃን ባለፈው ወር ወደ ቱርክ በተጓዙ ወቅት ከኢትዮጵያ ጋር የተፈጠረውን የድንበር አለመግባባት ለመፍታት ከቱርክ ባለስልጣናት የቀረበውን ሸማግል ጥያቄ መቀበላቸውንም ነው የሱዳን የውጭ ጉዳይ ሚኒስትር ማርያም አልሳዲቅ አልማህዲ በካርቱም ለጋዜጠኞች በሰጡት መግለጫ ላይ ያስታወቁት ኢትዮጵያ ከዚህ ቀደም የድንበር ውዝግቡን በንግግር ለመፍታት በሬ ክፍት ነው ስትል መቆየቷም የሚታወስ ነው አብዱልፈታህ አልቡርሃን ባለፈው ሰኔ ወር ላይ ወደ ቱርክ ተጉዘው በርካታ ምጣኔ ሀብታዊ ስምምነቶችን የፈጸሙ ሲሆን በማስከተልም ጠቅላይ ሚኒስትር አብይ አህመድን በተመሳሳይ ከቱርክ ፕሬዝዳንት ጋር በመገናኘት ተወያይተው የተለያዩ የትብብር ስምምነቶችን ማድረጋቸውም የሚታወስ ነው መረጃው የሱዳን የዜና ምንጭ ነው የኢትዮጵያ መንግስት አለም አቀፍ የገንዘብ አበዳሪዎች ሀገሪቱ ካለባት አጠቃላይ ብድር ከፊሉን ለመቀነስ የሚያስችል አማካሪ ኮሚቴ ማቋቋማቸው ተሰምቷል ብሉምበርግ የዜና ወኪል የውስጥ ምንጮች ነገሩኝ ብሎ እንደጻፈው በአለም አቀፉ የገንዘብ ድርጅት ወትዋችነት ነው ይሄ የብድር ቅነስ አማካሪ ኮሚቴ የተቋቋመው የብድር ቅነሳው የሚደረገው የኮሮና ወረርሽኝ ኢኮኖሚያቸውን የጎዳባቸው እንደ ሀገራት ለመደገፍ ቡድን ሰባት የበለጸጉ ሀገራት በደረሱ ስምምነት ሲሆን በዚህም ኢትዮጵያ ካለባት አጠቃላይ ሰላሳ ቢሊዮን ዶላር ከሚጠጋ ብድር በአማካሪ ኮሚቴው መክረ ሀሳብ መሰረት ከፊሉ ይቀነስላታል ተብሏል የዚሁ ዓለም አቀፍ ኮሚቴ አባላት በቀጣይ ቀናት ይፋ ይሆናል ተብሎ እንደሚጠበቅ ነው ብሉምበርግ የዘገበው የዕዳ ቅነሳ መርሃ ግብሩን የቡድን ሰባት ሀገራት ቢነድፉትም ከኢትዮጵያ በዳሪዎች መካከል ቻይና ና የአውሮፓ ህብረትም ይገኙበታል በዚህ ብድር ቅነሳ ላይ የኢትዮጵያ ገንዘብ ሚኒስቴር ድርድር እያደረገ መሆኑ ሲመለከት በጉዳዩ ላይ ግን እስካሁን የሰጠው ምላሽ የለም ከኢቤስ አዲስ ነገር የዜና መጽሄት ጥንቅራችን ነው ጤና ሚኒስቴር ሁለተኛ ጊዜ የሚያካሂደውን የአፍላ ወጣቶችና የወጣቶች የጤና ሳምንትን ፈጠራ ለተሻለ የወጣቶች ጤና ተደራሽነት በሚል መሪ ቃል ከመስከረም ዘጠኝ እስከ 14 ቀን ባሉት ቀናት በተለያዩ ዝግጅቶች ማክበር መጀመሩን አስታውቋል ወጣቶች የጤናውን ዘርፍ በዲጂታል ቴክኖሎጂ ማበልጸግ እንዲችሉና ለተለያዩ የጤናው ዘርፍ ችግሮች ፈጠራ የታከለባቸው አዳዲስ መንገዶችን እንዲጠቁሙ በማሰብ ተሰናድቷል በተባለው በዚህ የአንድ ሳምንት መርሃ ግብር ላይ ወጣቶቹ የህብረተሰቡን መሰረታዊ የጤና ች ሮች ላይ በመረዳት ለመፍትሄ እንዲሰሩ ተጠይቋል ወጣቱ ህብረተሰብ ክፍል እንደ ኤችአይቪ ና የአባል አዘር በሽታዎች ባሉ ተላላፊ በሽታዎች እየተጠቃበት ያለው መጠን እየጨመረ በመምጣቱ ወጣት የፈጠራ ሰዎች በተሻለ መንገድ መልክቶች መተላለፍ በሚችሉባቸው አማራጮች ላይ መስራት እንደሚገባቸው የጤና ሚኒስቴር ደይታው ዶክተር ደረጄ ድጉማ ተናግረዋል ከዚህ ባሻገር አደንዛ ሽጾች አልኮልና ሲጋራ ሌሎቹ የወጣቱ ፈተናዎች ሆነው መቀጠላቸውን ያነሱት ሚኒስቴር ደይታው ወጣቶች ከዚህ ችግር ተላቀው ራሳቸውን በትምህርትና በ በማሳደግ ችግር ፈቺ የፈጠራ ስራዎች እንዲያበረክቱ ከአጋር አካላቶቻችን ጋር እንሰራለን ነው ያሉት ዘገባው የሪፖርተራችን አቤል አበበ ነው